ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን በጣም ደህና ነኝ። ሁሌም እንደምመኘው ለሁላችሁም የእግዚአብሔር ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ያው ለኢትዮጵያ፣ ለሀገራችን እንዲሁም ለመላው ዓለማችን ሁሉ ፈጣሪ አምላክ ሰላሙን ይስጠን። ሰላም ነው የጠፋውና ሰላሙን ይስጠን፣ ፍቅር ነው የጠፋውና ፍቅሩን ይስጠን እላለሁ። ወደ ጉዳይ እገባለሁ ማለት ነው። በኋላ ያው የማስተላልፋቸው መልእክቶች ወደ በኋላ ላይ ያስተላልፍላችኋለሁ። ዛሬ ይዤላችሁ የመጣሁት በአብዛኛዎቻችሁ ስጠይቁኝ የነበረው ከዚህ በፊት በለቀኩት ቪዲዮ ላይ አሳይቻችሁ ነበረ ምን አይነት ጭንቀት ውስጥ ገብቼ እንደነበር፣ ፀጉሬ በጣም የተነቃቀለ፣ እንደገና ደግሞ የምግብ አለመመገብ ስላለ አሞኝ ነበረ። ኢትዮጵያ ደርሼ ከመጣሁ ኮቪድ ይዞኝ ነበረ። የኢትዮጵያ ጭንቀት አለ፣ ያ ሁሉ ተደማምሮ በጣም ተጨንቄና ታምሜ ነበረ። አሳይቻቸዋለሁ ያው ቪዲዮውን ምን ያህል ፀጉሬ እንደተነቃቀለ ማለት ነው። ያው የምግብ አለመመገብ ስለነበረ የደም ማነስ ነበረብኝ። እንደገና ደግሞ ፀጉሬ በጣም ሲነቃቀል እርግጠኛ የሆንኩት የቫይታሚን ዲ እጥረትና የአይረን እጥረት እንዳለብኝ ነው። እሱንም ታይቼ በትክክል የሁለቱ እጥረት እንዳለብኝ ተነግሮኝ ይሄንን እየወሰድኩ እንደነበር ነግሬያቸዋለሁ። ያው አሁን እንደምታዩት እንደውም ያን ያህል ሳልወስደው ነው በፀጉሬ ላይ እንትን ለውጥ ያየሁት ማለት ነው። መበጣጠሱ የቆመው ምክንያቱም የቫይታሚን ዲ እና የአይረን እጥረት ካለባችሁ በእርግጠኝነት ፀጉራችሁ እንደሚነቃቀል ነው ማለት ነው። ስለዚህ እጥረት ካለባችሁ ነው። እጥረት ከሌለባችሁ ምንም አያደርግላችሁም። ለምን? በምግብ እናገኘዋለን። ከዚህ በፊትም በጭራሽ አሳይቻችሁ አላቅም፣ አልወስድምም። እንደዚህ ሰፕሊመንቶች አልወስድም በአብዛኛው፣ ምክንያቱም ጤነኛ ነኝ፣ በምግብ አገኘዋለሁ። ግን ታማችሁ ከቆያችሁ ስትረስ ውስጥ ጭንቀት ውስጥ የነበራችሁ ምግብ በስነስርዓት የማትበሉ ከነበራችሁ በእርግጠኝነት እጥረቱ ስለሚኖር ታይታችሁ ቫይታሚን ዲ እና አይረን ብትወስዱ በተለይ ለሴቶች በጣም በጣም ይጠቅማል። ወንዶችም እጥረት ካለባችሁ ፀጉራችሁ መነቃቀሉ መርገፉ አይቀርም ማለት ነው። ፀጉራችሁን ሚጢጢ ነው የሚያደርገው፣ ተነቅሎ ማለት ነው። ስለዚህ አውርተናል ባለፈው። አሁን ብዙ አልደጋግምባችሁም። አሁን ያው ላሳያችሁ የመጣሁት ቫይታሚን ቢ ወይም ደግሞ ቫይታሚን ቢ ሰቨን ተብሎ ይጠራል፣ ባዮቲን። ስለ ባዮቲን ብዙዎቻችሁ ጠይቃችሁኛል። አሁንም የመጣሁበት ምክንያት ያ ነው። በጣም አጠራ አድርጌ ጠቀሜታውን እንዴት እንደምንጠቀም ከማቀው ከራሴ አካፍላችኋለሁ ማለት ነው። መጀመሪያ ደረጃ ቫይታሚን ቢ ሰቨን ወይም ደግሞ ባዮቲን የምንለው ለምንድን ነው የሚጠቅመው? ለሶስት ነገሮች ይጠቅማል። ለቆዳ፣ ለጥፍር ወይም ደግሞ ለፀጉራችን ጤንነት፣ ለፀጉራችን ጥንካሬ የሚጠቅመው ያው እያንዳንዱ ቫይታሚኖች የራሳቸው ጥቅም አላቸው። ቫይታሚን ቢ ወይም ደግሞ ባዮቲን ግን የሚጠቅመው በአብዛኛው ለሻምፖ ውስጥ፣ የተለያዩ ሜካፕ ውስጥ፣ የተለያዩ ነገሮች ውስጥ ቀላቅለው ይሰሩታል። ምክንያቱም የሚጠቅመው ለጥፍር፣ ለፀጉርና ለቆዳ ስለሆነ ማለት ነው። ቫይታሚን ቢ ከዚህ በፊት ወስደሽ ታውቂያለሽ ወይ? ወስጄ አላቅም፣ ምክንያቱም ታምሜ አላቅም። እግዚአብሔር ይመስገን ታምሜ አላቅም፣ ጤነኛ ነኝ። ምግብ እመገባለሁ፣ በዛ አገኘዋለሁ። ምግብ በስነ ስርዓት ምግባችሁን የምትመገቡ ከሆነ በዛ ውስጥ ታገኙታላችሁ። ቫይታሚን ዲ ያላቸው ምግቦች በጣም ብዙ አሉ። ያው እዚህ ጋር ፒክቸር አስቀምጥላችኋለሁ። እነዚህ ሁሉ ቫይታሚን ቢ ወይም ደግሞ ባዮቲን የምናገኝባቸው ምግቦች ናቸው። እነዚህም በመመገብ ብዙ ለውጥ ማምጣት እንችላለን ማለት ነው። ቫይታሚን ቢ እጥረት ካለባችሁ ያው ቅድም እንደነገርኳችሁ በአብዛኛው አሟችሁ ስትረስ ውስጥ ሆናችሁ ምግብ ማትመገቡ በጣም እጥረቱ ካለባችሁ፣ እንደገና ደግሞ በተለያየ ምክንያት ታይሮይድ ወይም ደግሞ በጭንቀት በተለያየ ምክንያት ፀጉራችሁ የሚበጣጠስ የሚረግፍ ካላችሁ ይጠቅማችኋል። ያው ለማስተካከል ይረዳቸዋል። ያው ነጥቦቹን አስቀምጥላቸዋለሁ። ካራቲን በፀጉራችን ውስጥ ካራቲን እንዲፈጠር እንዲበዛ ያደርግልናል። ሌላው ነገር ደግሞ በፎሊክል የፀጉራችን ፎሊክል ወይም ደግሞ የፀጉር ቀዳዳዎቹ
ጸጉራችን የሚወጣበት ቀዳዳ እንዲበዛ ያደርግልናል። ይሄ በጣም አሪፍ ነገር ነው። በተለይ በተለይ ጸጉራችሁ በጣም አናሳ ለሆነ፣ ጸጉራችሁ ለሚነቃቀል ይሄ በጣም አሪፍ ነው። ምክንያቱም ፎሊክላችን የሚከፈት ከሆነ ብዙ ጸጉሮች ይወጣሉ ማለት ነው። ሌላኛው ሻምፖና ኮንዲሽነር ስትገዙ ያው ባዮቲን ያለበት ብትጠቀሙ በጣም አሪፍ ነው። ምክንያቱም የጸጉር መበጣጠስ የጸጉር መነቃቀልን ትንሽ ቀነስ ሊያደርገው ይችላል። ምክንያቱም ያው ባዮቲን ጥቅሙ ይሄ ስለሆነ በሻምፖዎች ውስጥ ይገኛል፣ በቅባቶች ውስጥ ይገኛል። ያው ባዮቲን ያለበት ቅባቶች እንደገና ኬሚካል የሌለባቸውን ቅባቶች ባዮቲን ያለበት ሻምፖዎች ኬሚካል የሌለባቸውን ሻምፖዎች ብትጠቀሙ ለጸጉራችሁ በጣም ትልቅ ለውጥ ታገኛላችሁ ማለት ነው። ለሚበጣጠስና ለሚነቃቀል ጸጉር ከሰላሳ እስከ መቶ ለአዋቂዎች ከሰላሳ እስከ መቶ ማይክሮግራም ከሰላሳ እስከ መቶ ማይክሮግራም በየቀኑ ለመውሰድ ትችላላችሁ ማለት ነው። ያው አሁን ያሳየዋችሁ አረንጓዴው 1000 ነው። 1000 ማለት እሱ በጣም የወረደ እጥረት ካለባችሁ በሐኪም ታይታችሁ ነው የሚሰጣችሁ 1000 ማለት ነው። ግን በየቀኑ የጥፍራችሁን የጸጉራችሁን ጤና ለመጠበቅ ከሰላሳ እስከ መቶ ማይክሮግራም ለአዋቂዎች መውሰድ ትችላላችሁ ማለት ነው። ለልጆች ደግሞ ያው ልጆችም ላይ ይፈጠራል የጸጉር መሳሳት ምናምን። ለልጆች ያው እንግዲህ ይሄ በሐኪሞች የተረጋገጠ ነው። ከሰባት ዓመት እስከ አስር ዓመት ላሉ ከሰላሳ ብቻ ሰላሳ ማይክሮግራም ባዮቲን መጠቀም ይችላሉ ማለት ነው። እሺ፣ ሌላኛው ደግሞ ጥያቄያችሁ ሊሆናል ብዬ የምገምተው ባዮቲን ስንወስድ ወይታችን ይጨምራል ወይ ወይም ደግሞ ሰውነታችን ይጨምራል ወይ አይጨምርም? ምክንያቱም እንደዚህ አይነት የተረጋገጠ ነገር ስለሌለው ቫይታሚን ብትወስዱ ሰውነታችሁ አይጨምርም ማለት ነው። በየቀኑ ቫይታሚን ቢ ወይም ደግሞ ባዮቲን በየቀኑ መውሰድ አለብኝ ወይ? ቫይታሚኖች ያው እንግዲህ በምግብ ይገኛሉ። በአሳ፣ ካሮት፣ የተለያዩ ይሄ ነትስ ወይም ደግሞ እንደ ቆሎ የምንላቸው እነሱ ነገሮች ራሱ ብንጠቀም ቫይታሚን ቢ ባዮቲን ልናገኝ እንችላለን። በሐኪም ካልተረጋገጠ በስተቀር በጣም ትልልቅ ዶሶችን ወይም ደግሞ ሰፕሊመንቱን ባትጀምሩ ምንም አያደርግላችሁ፣ ባትጀምሩ ይሻላል። በጣም ዝቅተኛ የባዮቲን መጠን ወይም ደግሞ የተለየ የጸጉር መነቃቀል ከሌለባችሁ በምግብ ብታገኙት ብዬ እመክራለሁ ማለት ነው። ወይም ደግሞ መጀመር ካለባችሁ በተለይ የተለያየ የጤና ችግር ካለባችሁ እንደዚህ አይነት ነገር ዶክተራችሁን አማክራችሁ ብትጀምሩ ብዬ እመክራለሁ። ምክንያቱም ማንኛውም ነገር ከበዛ ጥሩ አይደለም። ለምሳሌ ቫይታሚን ዲ ሐኪማችሁን ሳታማክሩ በትልልቁን ዶዝ ዝም ብላችሁ የምትወስዱ ከሆነ ይበዛል። በጣም ሲበዛ ፍላሽ አድርጋችሁ ማስወጣት አለባችሁ። ያንን ሁሉ የገባውን ቫይታሚን ፍላሽ አድርጋችሁ ድጋሚ ማስወጣት አለባችሁ። ምክንያቱም በጣም መጥፎ ነው ማለት ነው። ስለዚህ ቅድም እንደነገርኳችሁ በጣም ትንንሽ ሰፕሊመንቶች መውሰድ ይቻላል። ትንንሽ ሰፕሊመንቶች ሐኪማችሁን ነግራችሁ ማሟያ ቫይታሚኖች መውሰድ ይቻላል። ግን በጣም ትልልቆቹን ሐኪማችሁን አማክራችሁ ብትወስዱ ብዬ እመክራለሁ ማለት ነው። እንግዲህ ቫይታሚን ቢ ስንወስድ ጠዋት መውሰድ አለብን ወይስ ማታ መውሰድ አለብን የሚልም ጥያቄ ልታነሱ ትችላላችሁ። ቫይታሚን ቢ ወይም ደግሞ ባዮቲን ቀን ላይ ወይም ደግሞ ጠዋት ምግብ ከተመገባችሁ በኋላ ብትወስዱት በጣም ጥሩ ነው። ምክንያቱም ባዮቲን በጣም ኢነርጂ የሚሰጥ ነገር ስለሆነ ኢነርጂ የሚሰጥ ነገር ውስጡ ስላለው ማታ ላይ ከወሰዳችሁት የእንቅልፍ ማጣት ሊያጋጥማችሁ ይችላል ማለት ነው። ባዮቲንን ለመውሰድ ቤስት የሚባለው ታይም ምን አይነት ሰዓት ነው? ምግብ በልተን ወዲያው መውሰድ የለብንም። ምግብ በልተን 30 ደቂቃ ከቆየን በኋላ ብንወስደው በጣም ይሰራል ማለት ነው። ምግብ በልተን ቢያንስ 30 ደቂቃ መቆየት አለብን ባዮቲን ከመውሰዳችን በፊት ማለት ነው። አሁን ደግሞ የምነግራችሁ ሳይድ ኢፌክቱን ወይም ደግሞ መጥፎነቱን ወይም ደግሞ ጥሩ ያልሆነ ጎኑን ነው የምነግራችሁ። አንደኛ በጣም አብዝተን ባዮቲን የምንወስድ ከሆነ ራሽ ወይም ደግሞ የቆዳ ችግር ሊፈጠርብን ይችላል። የውስጥ ምንድን ነው የሆድ ህመም ሊፈጠርብን ይችላል። የኩላሊት በሽታ ሊፈጠርብን ይችላል። ስለዚህ በጣም መጠንቀቅ አለብን ማለት ነው።
ቀደም እንደነገርኳችሁ ነው እነዚህ አሁን እኔ የወሰድኳቸው ቫይታሚኖች ከአንድ ወር አላለፍኩም። በጣም ብዙ አብዝተን የምንወስድ ከሆነ አሁን እንደምታዩት ከአሜሪካን ሀገር ቫይታሚኖችን የማይጠቀም ወይም ደግሞ እንደዚህ እንትን የማይል የለም። ስለዚህ ያ ሁሉ ግን ሁሉም ይጠቅማል ማለት አይደለም። ማንኛውም ነገር ከበዛ በጣም ጉዳት አለው ማለት ነው። ማንኛውም ነገር ለኔ ለፀጉሬ ጥሩ ነው ለቆዳዬ ጥሩ ነው ብለን አብዝተን ማንኛውም ነገር መውሰድ የለብንም፣ ምክንያቱም በጣም መጥፎ ነው፣ ራሳችንን ወደ አደጋ እንጨምራለን ማለት ነው። ስለዚህ አንደኛ የምነግራችሁ የህመም ያለባችሁ እንደዚህ አይነት ችግር ያለባችሁ የፀጉር መነቃቀል ያለባችሁ ሐኪም አማክራችሁ በጣም ለአጭር ጊዜ ያጣችሁትን ለማስመለስ፣ ለምሳሌ እኔ ቫይታሚን ዲ እጥረት አለብኝ ብዬ ነግሬያችኋለሁ። አሁን አልወስደውም፣ ምክንያቱም ልክ የቫይታሚን ዲ መጠኑ ሲስተካከል አቁሜ በምግብ ደግሞ ለማግኘት እሞክራለሁ ማለት ነው። ምክንያቱም በጣም ብዙ ጊዜ አብዝተን የምንወስደው ከሆነ ሁሉ ነገር ሳይድ ኢፌክት አለው። ስለዚህ አብዝታችሁ መውሰድ የለባችሁም። ሐኪማችሁን አማክራችሁ ብትወስዱት በጣም ጥሩ ነው። እንደገና ደግሞ ይሄ መልቲ ቫይታሚን ወይም ደግሞ በትንሹ ወስዳለሁ ካላችሁ ያው ቅድም ከነገርኳችሁ ከ30 ማይክሮግራም በላይ መውሰድ የለባችሁም ማለት ነው። የተለያዩ እንደዚህ ይሄ ምንድነው የለውዞች ምናምን እንደምንላቸው እነሱ ነገሮችን ብንመገብ በየቀኑ ትንሽ ነገር ብናገኝ ባዮቲን ሊኖረን ይችላል። ስለዚህ እኔ የምመክራችሁ ያው ከራሴ ተነስቼ ከምግብ ባገኛቸው ለእኔ የተሻለ ነው፣ ምክንያቱም ምንም አይነት ሳይድ ኢፌክት የለውም ማለት ነው። ግን እርግጠኛ ሆናችሁ ፀጉራችሁ በጣም ለሚነቃቀል እርግጠኛ ሁኜ የምነግራችሁ ብትታዩ የምን የቫይታሚን ዲ እጥረት ካለባችሁ ቫይታሚን ዲ፣ የባዮቲን ከሆነ ባዮቲን እንተን ሐኪማችሁን አዋርታችሁ ብትወስዱ በጣም ጥሩ ነው። እንደገና ሴፍ ናችሁ፣ ምንም አይነት ችግር ሊገጥማችሁ አይችልም። እንደገና የፀጉራችሁን መነቃቀልም ወዲያው ማቆም ትችላላችሁ ማለት ነው። እንግዲህ ይሄንን ይመስላል። ስለተከታተላችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ስለምትሰጡኝ ኮሜንት፣ ስለምትሰጡኝ አስተያየት በጣም አመሰግናለሁ። እንደገና ደግሞ ያው ሁሌም ድምፄን ማሰማላቸው ለሳውዲ አረቢያ ለታሰሩ እህት ወንድሞቼ ድምፅ እንሆናቸው። ፈጣሪ አምላክ አብሯችሁ ይሁን። ሰላም ሁኑ። ቻው።